መንፈስ አሐዱ አምላክ አሜን። ቅዱስ እግዚአብሔር አብ፣ ቅዱስ እግዚአብሔር ወልድ፣ ቅዱስ እግዚአብሔር መንፈስ ቅዱስ አንድ አምላክ እናመሰግናለን። አባት ሆይ እናከብርሃለን። ይሄን ጊዜና ይሄን ሰዓት ስለጠበከን ስለሰጠህን በምሕረትና በቸርነትህ ደግሞ ይሄን ጊዜ ስላደረስከን እናመሰግናለን። አባት ሆይ በእያንዳንዱ ሰዓትና በእያንዳንዱ ጊዜ ያንተ ምሕረት በስቶልን ነው እዚህ ደረስነው። እግዚአብሔር አባት ሆይ ምሽት በአንተ ስለተሰጠችን እናመሰግናለን። ኃጢአታችን በደላችን ስላልቆጠርክ በምሕረት ዓይኖች ስለተመለከትከን እናከብርሃለን። እግዚአብሔር አምላክና አባት ሆይ እኛ ከማናየው አንተ ከምታየው፣ እኛ ከማናውቀው አንተ ከምታውቀው፣ በአጠገብህ ሺህ ይወድቃሉ በቀኝህ አስር ሺህ ይወድቃሉ መላእክቱን ስለአንተ ያዛቸዋል ተብሎ እንደተጻፈ ከማናየው እግዚአብሔር ሆይ ከክፉ ነገር ሁሉ ስለጠበከን እናመሰግናለን። አባት ሆይ ይህንን ምሽት ስለሰጠህን ደግሞ እግዚአብሔር አምላክና አባት ሆይ በሰጠህንም በዚህ ምሽት ደግሞ ቃልህን ሰምተን እንድናስተውል፣ ቃልህን ሰምተን እንድንለወጥ፣ እንድንረዳው እግዚአብሔር አምላክና አባት ሆይ ቃልህ ተገኝቷል እኔም በልቼዋለሁ ተብሎ እንድጻፈ እንድንበላው እንዲዋሃደን ፈቃድ ይሁን። መንፈስ ቅዱስ ሆይ አንተ አግዘን፣ አንተ እርዳን፣ ወደ እውነት ምራን፣ አቅጣጫ አሳየን፣ ገስጸን፣ አስተምረን፣ ምከረን። አምላክና አባቱ የስጋና የደሙ ቀጻት ይባል። አንተ ተናገር፣ ስለምትናገረን እናመሰግናለን። ክብር ሁሉ ለአንተ ይሁን። በምትወደው ልጅ በጌታችን በኢየሱስ ክርስቶስ በእርሱ ያለ ክብር ጽን ለአንተ ይገባል፣ ከእርሱ ጋር ከመንፈስ ቅዱስም ጋር ዛሬም ዘውትርም ለዘላለሙ አሜን። እሺ፣ ባለፈው ሳምንት የቤት ስራ ተሰጥቶ ነበረ። ስለ ሀሳብ ወጥቶ እኔ ነበርኩኝ ጥያቄ ያነሳሁት። አንዳንዴ ሀሳቦቻችን ያመልጡናል፣ ከቁጥጥር ውጭ ይሆናሉ እና እንዴት ነው የሚረብሹ ሀሳቦችን እያሰላሰልን እንቅልፍ እያጣን ስንሄድ እነኚህን ሀሳቦች መቆጣጠር እንዴት ነው የሚቻለው? እንዴት እንደሚዋጋ ምንጩንም ብናቅ እነዚህን ሀሳቦቻችን እንዴት እንደምንዋጋቸው ማወቅ ብቻል። አንዳንዴ ደግሞ የሚመጡት ሀሳቦች ከኔ ነው ወይስ ከዲያብሎስ የሚለው እሱን ማወቂያ መንገድ ይኖር ይሆን የሚል ጥያቄ ተነስቶ ነበር የዛሬ ሁለት ሳምንት እና ያው ለማገናዘብ ጥቅሶች ቫይበሩ ላይ ሼር ተደርገዋል። ትንቢተ ኢሳያስ 5:9 አንደኛ ወደ ቆሮንቶስ ሰዎች 1:27-2:3 ሁለተኛ ወደ ቆሮንቶስ ሰዎች 1:8-6:11-12:7-13:4 እና ወደ ሮሜ ሰዎች 7:19 ስለዚህ እዚህ ላይ ነው ብዬ ነው የምገምተው ዛሬ ውይይቱ ትክክል ነው ዲያቆን? አዎ አዎ፣ በሱ ላይ እንነጋገራለን። እነሱ የማስበው ሐሳብ ጥያቄ ውስጥ የወሰደኝ ነገር አለ። የማስበው ሐሳብ ከሰይጣን ነው ወይስ ከኔ ነው? ሰይጣን የልቤን ሐሳብ ያውቃል ወይ? ዋው! በእንዴት ደስ የሚል ነገር ነው! በጣም በጣም ደስ የሚል ርዕስ ነው። በእርግጥ ያውቃል ወይ? ስለዚህ የማስበው ሐሳብ ከምን እንደሆነ በምን መለየት ይችላለሁ? በምን አውቃለሁ? የሚሉ ጥያቄዎች ላይ ፎከስ ብናደርግ ጥሩ ነው። ሌሎቹ ግን የራሳችን ስትሬንግዝ የሚጠይቁ ናቸው። ቅድም እንዳላችሁት ነው መጸለይ አለ፣ መጾም አለ፣ የተለያየ መንፈሳዊ ነገሮችን በማድረግ የሚመጡትን ፈተናዎች ለመከላከል የምንጠቀምባቸው ነገሮች አሉ። መንፈሳዊ ተጋድሎች ቅድም ወንድማችንም አንስቶታል፣ ኤፌሶን ላይ የተገለጠው ማለት ነው። የጦር መሳሪያ አለ፣ የተቀመጠ የጦር መሳሪያ አለ። ይሄንን ግብግብ አብረን የምንቋቋምበት የተሰጠ ነገር አለ። እግዚአብሔር ሳይሰጥ እንዲሁ ዝም ብሎ አለቀቀን። ምክንያቱም የሰይጣን ዲያብሎስን ያውቃል፣ ሐሳብ ያውቃል። ሐሳቡን እናውቃለን፣ ሐሳቡን አንስተውም አይደል የተባለ? የሰይጣንን ሐሳቡን እናውቃለን፣ ሐሳቡን አንስተውም፣ ልንስተው አንችልም። ምክንያቱም ምን እንደሚያስብ እንደውም እሱ የእኛን ልብ ከማወቅ ይልቅ እንደውም እኛ በክርስቶስ ያለን የእሱን ሐሳብ እናውቃለን። ምክንያቱም እኛስ የማን ልብ አለን ተብሏል? የክርስቶስ ልብ አለን። እኛስ የጌታ ልብ አለን።
ሐሳቡን አንስተው ምናውቀዋለን እየተባለ ይሄ ድፍረት የሚመጣው ይሄ ዕውቀት የሚመጣው በእግዚአብሔር መሰረት ላይ ተደላድለን ስንኖር ተደላድለን ካልኖርን አስቸጋሪ ነው። ትንሽ ነገር ኳባለ ቁጥር የምንደነግጥ ሰዎች ነው። ከባለፈው ሳምንት የሰጧችሁ ጥቅሶች እኛ ለነቋቋማችሁ የምንችልባቸው ማለትም ሊመጡ የሚችሉ ነገሮች ነገር ግን እንዴት እግዚአብሔር በቃሉ ከኛ ጋር እንደሚሆን የምናያቸው ሐሳቦች ናቸው። በዛ ውስጥ የምናያቸው ግን አሁን የሆነ አንድ ትኩረት እንድታረጉ መፈልገው ሐሳብ ላይ ልምጣና እነዛን እንግዲህ ፈቃዳችሁ ከሆነ እናያቸዋለን ማለት እናያቸዋለን ማለት ምንድነው? ይሄንን ራስ ገፋ አርገ ነው ሁለተኛ ሳምንትን ጨምረው ካለን ማለት ነው። ኦፍ ኮርስ አሁንም መጨረሱ አይደለም በመሰረቱ ለእናንተ ጋብዤ ሰዓት ሄደ እኔ ራሴ ጨረስኩኝ ግን anyways እናንተ ከተናገራችሁ ውጪ አይደለም የምናገረው ከእናንተ ከተናገራችሁ ውጪ አይደለም ምክንያቱም የተናገራችሁት የእግዚአብሔር ቃል ስለዚህ የእግዚአብሔርን ቃል መነሻ አድርገን ነው የምናቀው። ሰይጣን የምናስበውን ያውቃል ወይ? ብዙ የተለያዩ ሊቃውንት የተለያዩ የመጽሐፍ ቅዱስ አዋቂዎች የተለያየ ሐሳብ አላቸው በዚህ ውስጥ። አንዳንዶቹ ያውቃል ይላሉ፣ አንዳንዶቹ አያውቅም ይላሉ። እኔ አያውቅም ከሚሉት ውስጥ ነኝ። ለምንድን ነው እንዲህ ልትለቻልከው ያላችሁኝ እንደሆነ ጌታ ብቻ ነው የሰውን ልብ ሊያውቅ የሚችለው። ሰይጣን የሰውን ልብ አወቀ ማለት በቃ የለንም ከነጭራሹ የለንም ከነጭራሹ የምንኖርም አይደለም። ሰይጣን እኛን የሚያስተው በድክመታችን ነው። የምናዘወትራቸው ነገሮች የምናያቸው ነገሮች ውጫዊ የሆነ ነገሮችን ያስቀምጠልናል። የምናዘወትራቸው ነገሮች አስበን ልንተረጉማቸው ያስቀምጥናቸው ነገሮች እነዚህ ነገሮች ሰይጣን ይጋብዙታል። ከዛ በተረፈ ግን ማርቆስ ለምሳሌ ማርቆስ ምዕራፍ 2 ይሄን አልሰጣችሁም አንሾር ማርቆስ ምዕራፍ 2 ቁጥር 8 አካባቢ ላይ ስናየው ማርቆስ ምዕራፍ 2 ምክንያቱም አያውቅም የምንልበት ከእግዚአብሔር ቃል ተነስተን ነው። እንግዲህ ያውቃል የሚሉት ከምን ተነስተው እንደሆነ እንግዲህ የሚያውቁ ሰዎች ያብራሩልናል ሲመጡ ማለት ነው። የማርቆስ ወንጌል ምዕራፍ 2 ቁጥር 8 ላይ አወጣችሁት የእግዚአብሔር ቃል እንዲሚል ሐሳብ አለው። ከላይ ጀምሬ ባነበው ከቁጥር 7 ከቁጥር 6 ላንብብላችሁ። ከጻፎችም አንዳንዶች በዚያ ተቀምጠው ነበር፣ በልባቸውም ይህ ሰው ለምን እንደዚህ ያለ ስድብ ይናገራል? እንግዲህ የተፈወሰ ሰው አለ ከላይ ስታነቡት ከቁጥር 1 ጀምራችሁ ከጥቂት በኋላ ወደ ቅፍርናሆም ደግሞ ገብቶ በቤት እንደሆነ ተሰማ። በደጅ ያለው ስፍራም እስኪጠባቸው ድረስ ብዙ ሰዎች ተሰበሰቡ፣ ቃሉንም ይነግራቸው ነበር። 4 ሰዎችም የተሸከሙትን ሽባ አመጡለት፣ ለሕዝቡም ብዛት ወደ እርሱ ማቅረብ ቢያቅታቸው እርሱ ያለበትን የቤቱን ጣራ አነሱ፣ ነድለውም ሽባው የተኛበትን አልጋ አወረዱ። ኢየሱስም እምነታቸውን አይቶ ሽባውን አንተ ልጅ ኃጢአትህ ተሰረየችልህ አለው። ከጻፎችም አንዳንዶች በዚያ ተቀምጠው ነበር፣ በልባቸውም አለ ተመልከቱ፣ በልባቸውም ይህ ሰው ስለምን እንደዚህ ያለ ስድብ ይናገራል? በምናቸው? በልባቸው። አሁን ይህንን ነገር አስበዋል። ይህ ሰው ስለምን እንደዚህ ያለ ስድብ ይናገራል? አሁን የነዚህ ሰዎች ንግግር የመጣው ካዩት ነገር ነው። በመጀመሪያ ደረጃ እነዚህ ሰዎች ለኢየሱስ ክርስቶስ ያላቸው ግንዛቤና ሐሳብ የወረደ ኦኬ የወረደ እንደሆነ ስለሚያውቅ ሰይጣን አሁን አስቀምጦላቸዋል። እየተሳደበ ነው ብሎ አስቀምጠላቸው በልባቸው። አሁን ከሚያዩት ነገርና ከሆነው ነገር ነው። ምክንያቱም ክርስቶስ እሱ እግዚአብሔር እንደሆነ ወይም የእግዚአብሔር ልጅ እንደሆነ ገልጧል። የእግዚአብሔር ልጅ እንዴት ከእግዚአብሔር ጋር ራሱን ያስተካክላል ብለው እነሱ ደግሞ ጥርሳቸውን ነክሰውበታል። እነዚህ ሰዎች አንድ ጊዜ ማይንዳቸውን ልባቸውን ሴት አድርገውታል። በቃ ኢየሱስ ክርስቶስ የእግዚአብሔር ልጅ አይደለም ብለው አስቀምጠዋል። ስለዚህ ለእነዚህ ሰዎች የፈለገውን ነገር ብታስቀምጡ የማይለወጡ ሰዎች ናቸው። ብዙዎች አይደሉም።
በልባቸው የተቀመጠ እንደዚህ አይነት ነገር ለእንዲህ አይነት ነገር ተላልፎ የተቀመጡ ሰዎች እንደነ ፈርዖን ማለት ነው። አሁን ተመልከቱ ያንን ነገር እንዴት ይሳደባል? እርግ ተሳደበ ወይ? ኃጢአቱ ተሰረየች እንደስላለው ነው እንግዲህ ተመልከቱ። በእርግጥ ተሳደበ ወይ? ይሳደባል የሚለውን ኔጌቲቭ ሐሳብ ያስቀመጠላቸው ለክርስቶስ የተለየ ሐሳብ ስላላቸው። ስለዚህ ሙሉ የሆነ እምነት በክርስቶስ ላይ ሰው ከሌለው በሰይጣን በቀላሉ ይሸነፋል። ተጠራጣሪ ከሆነ በቀላሉ ይሸነፋል። የእውነት ቃል ደግሞ የሚባል አለ። በእውነት እግዚአብሔርን ቃል ያዘ ሰውና ደግሞ በስመ እመን በስመ ኦርቶዶክስ መጥቶ ደግሞ የሚኖር አለ። ቃሉን እያጠና የሚኖር ደግሞ አለ። እነዚህ ሁለቱ እኩል አይደሉ። ሲያስተናግዱም ሰይጣን በእኩልነት አይደለም ያስተናግዱት። ቀደም ገልጻችሁታል። የሚጸልይ ሰው አሸናፊ ነው። የሚጸልይ ሰው የሚማርክ ነው። የማይጸልይ የተማረከ ነው። የሚጸልይ ሰው ማራኪ ነው። ሁልጊዜ ይማርካል። መማረክ ነው ስራው። ምክንያቱም የጸሎት የጻድቅ ሰው ጸሎት በስራዋ እጅግ ኃይልን ታደርጋለች ስለተባለ ማለት ነው። እንግዲህ ምንድነው ተመልከቱ። ምንድነው ያሉት እነዚህ ሰዎች? እንዴት ይሳደባል አሉና፣ ይህ ሰው ስለምን እንደዚህ ስድብ ይናገራል አሉና፣ ካንዱ ከእግዚአብሔር በቀር ኃጢአት እንዲያስተሰርይ ማን ይችላል ብለው አሰቡ። አዩ አሰቡ ሲል ወዲያውም ኢየሱስ በልባቸው እንዲህ እንዳሰቡ እግዚአብሔር ይመስገን እንዲህ እንዳሰቡ አወቀ። ስለዚህ የሰው ልብ ሐሳብ የሚያውቀው እግዚአብሔር ብቻ ነው። ሰይጣን እስከዚህ ድረስ ኃይል አልተሰጠውም። ሊሚት አለው። እግዚአብሔር ብቻ ነው አዋቂ። የሰውን ልብ የሚያውቅ እግዚአብሔር ብቻ ነው። ስለዚህ የሚያውቅ እርሱ ስለሆነ በልባችሁ ይህንን ስለምን ታስባላችሁ? ሽባውን ኃጢአት ተሰረየችልህ ከማለት ወይስ ተነሳ አልጋን ተሸከምና ሂድ ከማለት ማናቸው ይቀላል? እንግዲህ ተመልከቱ፣ ያሰቡትን ጠቅላላ እኮ ነው የነገራቸው። ሰይጣን አሰብክ ብሎ እንኳን ቢመጣ ድክመትህን አይቶ ነው። የምታዘወትርበትን ነገር ያውቃል። የምትወደው የምትበላውን ነገር ያውቃል። በጾም ላይ በዛ ነገር ሊመጣብህ ይችላል። ይህ ጸሎተኛ ከሆንክ የጸሎት ጊዜህን በቃ ዲሳፖይንት እንድትሆን ያደርግሃል። እንደገና ደግሞ የጸሎት ጊዜህን ያከሽፍብሃል። ሰዓትህን እንዳትጠቀምበት የተለያየ ነገር በዛ ሰዓት ያመጣልሃል። ለስጋ የሚያጓጉ ነገሮች ወደ ጸሎት እንዳትመጣ ነገሮችን ማጠር ነው ስራው ቶሎ ብሎ። ጌታም ግን እኮ እንደዛ ብሏል እኮ ታዲያ ተናግሯል። ይህንን ስለሚያውቅ የሰይጣንን ሐሳብ ስለሚያውቅ ጌታችን ኢየሱስ ክርስቶስ ተናግሯል። ወደ ፈተና ከመግባታችሁ በፊት ጸልዩ እንዳትገቡ። ወደ ፈተና ምን እንዳትሉ እንዳትገቡ ጸልዩ አለ። አሃ ለማጠር ማለት ነው። አያችሁ፣ ዋጋ እየከፈላችሁ እየቆሰላችሁ እየደማችሁ ገና መጀመሪያ ወደ ፈተና እንዳትገቡ ተብሎ ከገባህ በኋላ ለመጸለይ ለምን ትሞክራለህ? እንዳትገባ ዋጋ እንዳትከፍል እንዳትቆስል እየደማ ለምን ትጸልያለህ? ስለዚህ አስቀድመህ ጠር እና አስቀድመህ ጠር ያለው ጌታ አስቀድሞ ሰይጣን አንተ የምታውቀውን ነገር አንተ የምትፈልገውን ነገር ስለሚያውቅ ያስቀምጥልሃል። በልብ ውስጥ ቶሎ ብሎ ይጨምረዋል። በቃ የምትፈልገውን ነገር ይጨምረዋል። በዛ ነገር ላይ እንድታሰላስል በዛ ነገር ላይ ጊዜ እንድትወስድ ጊዜ እንድታጠፋ። በተለይ ወጣቱን ትውልድ በዚህ ዘመን የጨረሰው በዝሙትና በአመንዝራነት በአእምሮ ውስጥ በማስቀመጥ የሚያየውን ነገር የሚከታተለውን ነገር በፊልም በቴሌቪዥን በተለያየ አይነት ሁኔታ እያሳየ ሰዎችን የሚያጠምድበት መንገድ እና ይሄ ነገር ታዲያ እንዴት ነው? እነዚህን ነገሮች እንዴት ማጠር ይቻላል? እንዴት እንጠራለን? እንደው የመጀመሪያው ተናግረናል። ምንድነው የመጀመሪያው ነገር? ጸሎት ነው።
ግን ወደ አጥር ከመምጣቴ በፊት ግን እንናጋገርበታለን እሱ ወደ አጥር ከመምጣቴ በፊት ግን ከሰይጣን የሆነ ነገር ቀድም ያልኳችሁ ነው ከሰው የሆነ ነገር አለ እስኪ ያዕቆብ ምዕራፍ 1 ቁጥር 13 እና እንዲያውጡልኝ ያዕቆብ 1 13 ያዕቆብ 1 13 ከሰው የሆነ እንደሆነ ይላችሁ ከሰው ከሰይጣን ቀድም ያልኳችሁ ነው ሰይጣን ከውጪ የሚመጣውን ነገር በመጠቀም የምትወዱትን የምትፈልጉትን ማንኛውም ነገርን በመጠቀም ነው የሚያደርገው ከውስጥ የሚመጣው ትልቁ ግን እሱ እንደሆነ ሰው ከራሱ ሐሳብ የሚያመጣው ይሄ ሐሳብ ከሰይጣን ውስጥ ከኔ ነው ብለን የምንጨነቅበት ነገር ከውስጥ የሚመጣ ነገር ከሰይጣን አይደለም ከራሴ ነው ከራሴ ነው ለሰይጣን ምክንያት መስጠት አልችልም ያዕቆብ ምዕራፍ 1 ቁጥር 13 ላይ አውጡልኝ እስኪ በጣም ደስ ይላል ይሄ እንደው በጣም ዲስከስ እንድናረግበት ብዙ ጥያቄዎችን እንዲፈጠር የሚያደርግ ዲስከሽን ነው ብዬ አስባለሁ ምናልባት እንደዛ ከሰፋ እንወስደዋለን እና ሻገረዋለን ወደዛ ያዕቆብ ምዕራፍ 1 አውጣችልኝ ምዕራፍ 1 ቁጥር 13 ላይ ከዚህ በፊት አጥመተናል ማንም ሲፈተን በእግዚአብሔር ፈተናለሁ አይበል እግዚአብሔር በክፉ ፈተናለሁ አይበል እግዚአብሔር በክፉ አይፈተንምና እርሱ ራሱስ ግን ማንንም አይፈትንም ማለት ነገር ግን እያንዳንዱ በራሱ ምኞት ሲሳብና ሲታለል ይፈተናል አሁን በራሱ ምኞት ሲሳብና ሲታለል የሚለው ነገር ይሄ ምኞት ከየት መጣ ያለ እንደሆነ ሚና አለው ሰይጣን ሲላይ ገባችሁ እዚህ ላይ ሚናን ይጫወታል ማለት ነው ምኞትና ሐሳብ ከራሴ ይምጣ እንጂ ለምሳሌ ጌታችን ኢየሱስ ክርስቶስ ምን ብሏል ከሴት ጋር የተኛ አመነዘረ አለ ሙሴ እንደዛ ብሎ ተናገረ ጌታችን ኢየሱስ ክርስቶስ መጣና እንዴት ይሄ እኮ ከባድ ነገር ነው እያለ ሰው በጣም በቀነቀ ሲኖር ጌታችን መጣና ይነዋት አለ የተኛ አይደለም አይቶ የተመኛል እግዚአብሔር ጌታችን ኢየሱስ ክርስቶስ ሳይሰጥ አይደለም ያንን የተናገረው ተመልከቱ ምን ያህል የጸጋ ኑሮ ኃያል እንደሆነ ሊያሳይ ስለፈለገ ነው የሕግ ኑሮ ያችን መቋቋም ያልቻለ አሁን የጸጋ ኑሮ በጣም ኃይለኛ እንደሆነ የሚያስችል እንደሆነ ሲናገር ያየ ነው የተባለ ተመልከቱ ያየኮ ከተኛኩ የሚበልጥ ነገር እንዴት አይኔን ልከለክለው ይችላል እና ያ ነገር ልክ ያንን ነገር ሰርቶ ይሰራና ወደኔ ያመጣዋል ሰይጣን አሁን በውስጥ ያለውን ነገር የተቀመጠውን ነገር ግን አመነጭዋለሁ ማለት በራሴ ፍላጎት አነሳሳውና ወደ ተግባር ቀይረዋለሁ ማለት እና ምንድነው ተሳትፎ የራሴ ውስጤ ፈተና አለ የሰይጣን ፈተና አለ እግዚአብሔር ግን በክፉ አይፈትንም ከፈተነ ደግሞ በክፉ ሳይሆን የሚፈትነው እነዚህ የሰጠኋችሁ ጥቅሶች አሉ ሊያበረታታ የሚያስችሉ ብዙ ነገሮች አሉ በቀደም በተለይ ወንድሜ ጠቀሰው ሮሜ ምዕራፍ 7 ላይ እንመጣበታለን በጣም እሱ እንደውም ኃይለኛ ምን ያህል የጸጋ ኃይል ምን ያህል አጋዥ እንደሆነ የሚያሳይ ነው ሮሜ ምዕራፍ ይቅርታ ሁለተኛ ቆሮንቶስ ምዕራፍ 4 ቁጥር 7 ላይ ቀድሞኛ ወጣ ካለ ማንበብ ይችላል ሁለተኛ ቆሮንቶስ ምዕራፍ 4 ቁጥር 7 እኔ ካይኔ ጋር ገና ዲል ያረኩ ነው ነገር ግን የኃይሉ ታላቅነት ከእግዚአብሔር እንጂ ከኛ እንዳይሆን ይህ መዝገብ በሸክላ ዕቃ ውስጥ አለን እሰይ እግዚአብሔር ይመስገን እስኪ ቀጥለው እስኪ በሁሉ እንገፋለን እንጂ አንጨነቅም እናመነታለን እንጂ ተስፋ አንቆርጥም እንሰደዳለን እንጂ አንጣልም እንወድቃለን እንጂ አንጠፋም የኢየሱስ ሕይወት ደግሞ በስጋችን ይገለጽ ዘንድ ሁልጊዜ የኢየሱስን ሞት በስጋችን ተሸክመን እንዞራለን የኢየሱስ ሕይወት ደግሞ በሚሞት ስጋችን ይገለጽ ዘንድ እኛ ሕያዋን ሆነን ከኢየሱስ የተነሳ ዘወትር
ለሞት አልፈን እንድሰጣለንና ስለዚህ ሞቱ በእኛ ሕይወቱም በእናንተ ይሰራል ቃልዎት ያሰማልን እግዚአብሔር ይስጥልን ተመርከቱ የኃይሉ ታላቅነት ከእግዚአብሔር እንጂ ከኛ እንዳይሆን የመዝገብ በሸክላቃ ውስጥ አለን በሁሉ እንገፋለናል አሁን ብዙ ነገሮች አሉ የሚመጡ ነገሮች አሉ እነዚህ የሚመጡት ነገሮች ሁሉ ግን የሚያሸንፈልን የሚረታልን እግዚአብሔር ነው አለ እግዚአብሔር አሸናፊ በእኛ ውስጥ ግን የሚሆነው ቀድም ዲስከስ ታረጉ ትልቅ ያስቀመጣችሁት ነገር አለ የእምነት ጸሎት ወይም እምነት እምነት ከእግዚአብሔር ጋር ያለን ነገርን የበለጠ የሚያበረታው የሚያጎላው ነው ያለ እምነት እግዚአብሔርን ሰው ማየት አይችልም በእምነት እግዚአብሔርን ማየት ከቻለ ደግሞ እግዚአብሔር በሚመጣው ነገር ሁሉ ያንን ሰው ያግዘዋል ማለት ነው ስለዚህ ተመልከቱ አሁን ወደ ሰይጣን ሐሳብ መጣላችኋለሁ የሰይጣንን ሐሳብ እናሰራል ሰዓታችን እየሄደ ነው አንድ ጥቅስ ለሱ አንብበን እንትንላለን ከውጪ የሚመጣውን ሐሳቡን አስቀምጦ በሚያምኑና አሁን ይሄን ጥቅስ ያነበብኩላችሁ ይወላችሁ ለሚያምን ሰው እንዴት እግዚአብሔር እንደሚረዳው ነው በሚያምኑና በማያምኑ መካከል ያለውን ነገር ነው እዚሁ ሁለተኛ ቆሮንቶስ ምዕራፍ 4 ስናውጡልኝ እዛው ላይ ናችሁ አይደል ቁጥር 3 እና 4 ወንጌላችን የተከደነ ቢሆን እንኳን የተከደነባቸው ለሚጠፉ ነው ለነርሱም የእግዚአብሔር ምሳሌ የሆነ የክርስቶስ የክብሩ ወንጌል ብርሃን እንዳያበራላቸው የዚህ ዓለም አምላክ የማያምኑትን አሳብ አሳወረ የምን አምላክ የዚህ ዓለም አምላክ የዚህ ዓለም አምላክ የተባለው ማን ነው ሰይጣን ነው የዚህ ዓለም አምላክ የማያምኑትን አሳብ አሳወረ ይላል አሁን ተመልከቱ በክርስቶስ ለማመን ባላቸው ድክመት የበለጠ ለዛ ነገር ልባቸውን እንዲዘጉ ያሳውራል አየህ ድክመትን ተጠቅሞ የሚመጣልኩት ለዚህ ነው አንዳንድ ሰዎች ስለ ወንጌል ስለ እውነተኛ ወንጌል ሲነገራቸው ስለ ክርስቶስ ሲነገራቸው ጆሮአቸውን ያሳክካቸዋል መስማት አይፈልጉም መስማት የሚፈልጉት እነሱ የሚፈልጉትን ብቻ ነው እንጂ ወንጌል የሚናገረው እውነት አንዳንድ ሰዎች ይቀፋቸዋል ለምን የሚያገናኙት ነገር ስላለ እነዚህ ሰዎች ኦሬዲ ሴት የሆኑት ተመልከቱ ይሄንን ነገር ስትነግሯቸው ምንም የማይጠማቸው እነዛ ሰዎች ኦሬዲ አእምሯቸው ውስጥ ሆነ የተቀመጠ ነገር አለ ምን ሰይጣን የማያምኑትን አሳብ አሳወረ ስለዛ ነገር እንዳሰላስሉ ከማሰላሰል ይልቅ ልባቸውን ይዘጋና ኦ ይሄ ስለ ክርስቶስ የሚነግር ሰውዬ ጴንጤ ነው እንዳትሰማው ይላል ምክንያቱም ክርስቶስን ከአንተ አፍና ልብ መውሰድ ነው የሚፈልገው ዓለምን ያሸነፈው ክርስቶስ እንደሆነ ያውቃል የተሸነፈው ሰይጣን በክርስቶስ በመስቀሉ ላይ እንደሆነ ያውቃል ስለዚህ ዛሬም ክርስቲያኖችን የሚያሳድደው በዚህ መልኩ ከዚህ ጋር የሚያምኑትና የማያምኑትን ብዬ ያስቀመጥኩላችሁ ሉቃስ ወንጌል ምዕራፍ 22 ትዝላችኋል የይሁዳ ጉዳይ ሁላችሁም ታውቁታላችሁ ይሁዳ ጌታችን መድኃኒታችን ኢየሱስ ክርስቶስን አሳልፎ እንደሰጠው ሲናገር እንዲህ ይላል ምዕራፍ 22 ሉቃስ ወንጌል ምዕራፍ 22 ቁጥር 3 ላይ ሰይጣንም ይላል ከ12ቱ ቁጥር አንዱ በነበረው ያስቆርቱ በሚባለው በይሁዳ ገባ ወላችሁ አሁን ገብቶ ነው እንጂ የሚሰራው ፍላጎትን ሲያውቅ ምታደርገው ነገር ሲያውቅ ለዛ ነገር ቀላል እንደሆነ ሲያውቅ ስራውን ይጀምራል ወለ አንተ ጸሎተኛ ከሆንክ ይሞክራል ግን አይችልም ነገር ግን እንደሚጠረህ ካወቀ አስፋፍቶ ነው ትዝላቸዋል አንዱ ዲያብሎስ ከሄደ በኋላ እንደገና ሰዎች ሲያስተናግዱ ተጠርጎ አምሮበት ሲያገቱ ከዛ ይበልጥ ሌሎችን ጓደኞችን ይዞ ይመጣል የተባለው ሰዎች ከእግዚአብሔር እምነት ሲጎሉ ለእግዚአብሔር ያላቸው እይታ ለእግዚአብሔር ቃል ያላቸው ጊዜ እይታ ሲጠፋ ሲቀንስ እንደዚህ ሆነ
ስለዚህ ሰይጣን ይሁዳ ላይ አለማመኑን አንደኛ አለማመኑ በስጋው አለ ይሄ ሰውዬ እዛ ቦታ ላይ ነገር ግን በልቡ ክዶታል አንደኛ ሁለተኛ ከ ክርስቶስ ይልቅ ገንዘቡ አሳስቦታል ገንዘቡን ፈልጓል ስለዚህ ለዚህ የሚኖሩ ሰዎች አሉ እንደዚህ የሚኖሩ ሰዎች አሉና በዚህ መልኩ ስለሚያጠቃ ምን ለማለት ፈልጌ ነው እመጣበታለሁ ተቀልላችኋለሁ ምን ለማለት ፈልጌ ነው ሰው የሚያጠፋውን ጊዜ ይመስላል የሚውልበትን ቦታ ይመስላል ጊዜ የሚሰጠው ነገር ለምንድን ነው ጊዜ የምሰጠው ለምንድን ነው ብዬ መጠየቅ አለብኝ ራሴ ብዙ ጊዜን የምሰጠው ነገር ለምንድን ነው ለቃሉ ጊዜውን እሰጠዋለሁ ወይ ለእግዚአብሔር ቃል ጊዜ የምሰጥ ሆነ እንዴት እንደሆነ አስቀምጥላችኋለሁ ምን ምን አይነት ነገሮችን ማየት እንዳለብን የእግዚአብሔርን ቃል በእግዚአብሔር ቃል ስንቀመጥ በእውነት የምንለወጥ ሰዎች ነን ስለዚህ በእግዚአብሔር ቃል መኖር ውስጥ ሐሳቦች አሉ የምናያቸው የእግዚአብሔርን ቃል የኃይሉን ስልጣን መቀበል የመጀመሪያው ነገር ነው ሁለተኛው እውነቱን ከህይወታችን ጋር ማዋሃድ ሁለተኛው ነገር ነው እነዚህን የመሳሰሉ ጋር ከነዚህ ጋር አብረው የሚመጡ ደግሞ ተጓዳኝ ነገሮች አሉ የእግዚአብሔርን ቃል መመርመርና ማጥናት አሁን እንደምናጠናው ማለት ነው እነዚህ ነገሮች ወደ እግዚአብሔር እውነት ስለሚያመጡን ስፍራ ያጣ ነው የሚመጣው ሰይጣን ቀድም የሆነ አንዳችሁ ብላችሁታል በአንድ ጊዜ የሚሆን ነገር አይደለም ነገር ግን ከእግዚአብሔር ጋር በተገናኘን በተቆራኘን ቁጥር ነው ነገራችን እያደገ የሚመጣው ህይወታችን እያደገ የሚመጣው ሰይጣን በብዙ ነገር ውስጥ ይዋጋል ከዛ ከጥቅሳችን ውስጥ ልስታችሁ ባላውቅም እንደ ሊበላ እንደ ተራባ አንበሳ በዙሪያችን አለ ነው የታባለ በዙሪያችን ሁሉ ጊዜ አለ ስለዚህ ልክ ከመነስ ትወድል እንደ ተራባ አንበሳ ዋጥን ና ይጣቀምበታል የሚጣቀምበት ነገር አለ እሺ የሐሳባችን ምንጭ ምን እንደሆነ እሱን እና ያለን በሚቀጥለው የሐሳባችን ምንጭ ከምን እንደሆነ ወይም ከየት እንደሚመጣ ሁለተኛው የሰይጣን አሰራር በስራ ሐሳብ ላይ ምን አይነት ሂደትን ያደርጋል እነዚህን ነገሮች እናያለን እነዛን ካየናቸው በኋላ ነው ምንድነው ታዲያ መፍትሄው ብለን ወደ መፍትሄው እንመጣለን እግዚአብሔር ከረዳን እንቀጥል እንደ ዛሬ ሳምንት የዛሬ ሳምንት እንቀጥለው ይሄን ትምህርት ውዴታ አላችሁ ነይ አንድ ጊዜ ብጨርሰው ደስ ይለኛል ስላነሳችሁ ታሳው አዎ በጣም ጥሩ ነው እንዴ በጣም እንቀጥልና እንጨርሰው ኢምፖርታንት ሐሳብ ነው እናንተ አስተያየት ሳልቀበል ሰዓት እንጠቀምና ያ ዛሬ ማለት አይደለም ትምህርቱን ግን በጣም ወሳኝ አይነት ነገር ስለሆነ በሚቀጥለው ሳምንትም ቢቀጥል ጥሩ ነው አው እሱን እኮ ነው ምለው እኮ አሁንማ ሰዓታችን እኮ እንደው ማለፈቁ 6 ደቂቃ አሳለፈና አባባሌ ምንድነው አንዴ ርሱን ስለጀመር ነው ብንጨርሰው ጥሩ ነው ብትሽሉ በሰዓታችን እንግባና 9 ሰዓት ላይ ሰዓታችን እንጠቀም አንዳንድ ጊዜ በመጣባበቅ 10 ደቂቃ ያልፋልና ቶሎ እሱን እንትን ብለን ነገር አድህነት ትምርታችንን እንጠቀልል ጥሩ ነው ከዛ በኋላ ከፈለጋችሁ ብዙ ጥያቄዎች ካሉ ጥያቄዎቻችንን እየጻፍን እዚህ ዲስከስ እናደርጋለን ይሄንን ግን ገና ጀመርኩት እንጂ አልነካሁትም እውነት ነው ብላችሁ ጀመርኩት እንጂ ምንም ገና አልገባሁበትም በደንብ ከእግዚአብሔር ቃል ማስረጃ እያየን ስንሄድ ጥሩ መልስ ይሆነናል ብዬ ስለማስበው አመሰግናለሁ ያስተማረን አምላካችን ስሙ የተመሰገነ ይሁን አሜን ስለዚህ አሁን አንድ የተረዳሁት እኔ የልባችንን ሐሳብ ሰይጣን አያውቅም ግን ድክመት ባለብን ኤሪያ እሱን ስለሚያውቅ በዛ ይፈትነናል እሺ እሺ የልብን ሐሳብ የሚያውቅ እግዚአብሔር ብቻ ነው እግዚአብሔር ብቻ ነው ኦኬ ስለዚህ ሜቢ በሚቀጥለው ሐሳቦችን ሲያቀርባል ለምሳሌ አንዳንድ የማይሆኑ ሐሳቦችን በደንብ አድርጎ ስሙ ስራው እኮ ነው
እሱማ ስራው ነው። ሁሉ ጊዜ እናንተን እኛ ክርስቲያኖችን ሁሉ ጊዜ በተቻለው መጠን ከእግዚአብሔር ማውጣት ነው። 24 hours አይተኛ ያ 19 1900 ስንት ነው? 12 13 በእኛ አመት ልምድ አለው። ከተፈጠረ ጀምሮ ልምድ አለው እሱ የማሳት። ደግሞ ሲያስተም ደግሞ ጨካኝ አረመኔ ተብሎ ተገልጧል። የሐሰት አባት ተብሏል። ስለዚህ ምንም አይነት ዲል ከሱ ጋር የለንም። በእንደ ከክርስቶስ ጋር እንጣበቃለን። እዚህ ጋር ጸጋ እንደው አንድ ነገር ቢጨምር የሚያብለጨልጨው ነገር ሁሉ እኮ ከሰይጣን ነው። እንድንስት በጣም የሚወደድ ነገር አድርጎ ያሳየናል። ዓለምን በጣም የሚወደድ በቃ አሁን ገንዘብን በቃ የሁሉ ነገር መፍቻ፣ መጠጥን የሁሉ ነገር መርሻ፣ ዘፈንን የልብ መደሰቻ እንዲህ ያደረገ ያሳየናል። ይሄንን የሚያሳየንን ነገር እየራቅነው ሞር ወደ እግዚአብሔር ነገር እየተጠጋን ስንሄድ እሱ የሚያሳየን ነገር ትክክል አለ መሆኑን እየተረዳን እንሄዳለን ይያስባለሁ። ታውስ አቶ ደርሴ ያለው እንዳለ ሆኖ ሐሳቦች ለምሳሌ የኛ አሁን ሰው ያው እኛም ያው አንዳንዴ እርግጥ ነው በክርስቶስ አዲስ ፍጥረት ነን፣ ግን ኃጢያት እንሰራለን አልፎ አልፎ እና ያ እነኛ ኃጢያቶች ከኛም ይመጣው versus እሱ የሚያስቀምጥልን እሱ ዲፈረንሱን ኦሊማ እንደዚህ ላስብ አልችልም ይሄ ሰይጣንና ሐሳብ ነው versus ምን ነክቶኝ ነው እንደሱ ያሰብኩት ምን ነው እሱ ላይ መለየትስ ዛሬ ምን የለበትም? እንደዛ አይነት ስኪሎች አሉ የማወቂያ መንገዶች በደም። እሺ ይሄንን ምናውቀው ግን ቀደም እንዳልኳችሁ በእውነት ውስጥ سنኖር እውነተኞች ብቻ ነው ይሄንን ስኪል የሚኖራቸው ይሄን የሚያውቁት። ለምሳሌ አንዳንድ ቅዱሳን እናያቸዋለን በመጽሐፍ ቅዱስ ውስጥ አይደል እንዴ? በሰው ልብ ውስጥ ያለውን ምክንያቱም የሰውን ልብ የሚያውቁት ሰዎች በነገራችን ላይ የሰው ልጅ የሰውን ልብ ሊያውቅ ይችላል። ይሄን ታውቃላችሁ አይደል? ቅዱሳን እንደሚያውቁ ታውቃላችሁ። እንመጣበታለን በደንብ ነው ማሳያችሁ። ከሰይጣን ይልቅ ቅዱሳን ሰዎች የሰዎችን ልብ ያውቃሉ። ይገርማችኋል። እና ይሄንን እንመጣበታለን ምን ያህል በክርስቶስ ሕይወት ውስጥ ሰው ሲኖር ምን ያህል ከፍ ያለ ሕይወት እንደሚኖር አሳያችኋለሁ። በጣም የሚገርማችሁ እኮ ነው እንዴት አይነት ኑሮ ሉዝ ያደረግን መሰላችሁ? ባለማውቃችንና ባለመረዳታችን ምክንያት ብቻ። እና ብዙ ነገር አለ ሰዎችን ልንጠቅምበት የምንችል ባጋን እንደታሰሩትን ልንጠቅም የምንችልበት ወይ አለ እግዚአብሔር በተለያየ አይነት ውድቀት ውስጥ ሰዎችን እንድንረዳና እንድናገዝ ያስቀመጠው ወይ አለ እኛ አልመጣንለትም እንጂ ብዙ ነገር አለ። ስለዚህ እንፈጥናለን ወገኖቼ። ይሄን እየተረዳን ስንመጣ እንድንፈጥን ነው የሚያረገን። ይገርማቸዋል። ስለዚህ አለ እነዚህን በደንብ እናያቸዋለን። እሺ ታለት ያሰማ ሌላ ሐሳብ ላይ ተጸልፍ ነው። እሺ እግዚአብሔር ይባርካችሁላችሁም የተሳተፋችሁ በእውነት በጣም ነው ደስ ያለኝ። እያየው ነው አሚን ደስ ይላል። ይሄ ነው በቃ ሰው የእግዚአብሔርን ቃል በተረዳው መጠን ለሰዎች ሼር ሲያደርግ ይሄን የመሰለ ነገር የለም። እና ይሄ ልምድ ደግሞ መዳበር አለበት ወገኖቼ። ምክንያቱም ቀድም እንዳልኳችሁ ነው ሰይጣን ሁልጊዜ 20 ሰዓት አይተኛም በዙሪያችሁ ሊውጦ እንደሚፈልገው እንደተራባን በሳለን ይተባል አለ። ስለዚህ ይሄንን ደግሞ የምናመልጥበት ደግሞ ብቻኛው መንገድ ሰው ወደ እግዚአብሔር ቃል ሲመጣ ነው። በእግዚአብሔር ቃል እውነት ላይ ሲኖር ምክንያቱም ያ እውነት ያግዛለን ሰው። ስለዚህ ጥሩ ነገር ነው። በርቱ። እግዚአብሔር ይባርካችሁ። በዚህ ፕሮግራም ላይ ተሳትፋችሁ ማታቁ ተሳተፉ ጥሩ ነው የሚሰማችሁን ነገር ምክንያቱም
እግዚአብሔር ያስቀመጠውን ነገር አናውቅም። ላንዱ እንደዚህ ነው ለሌላው እንደዛ ነው። ጸጋውን ታውቃላችሁ አይደል? እግዚአብሔር ጸጋ ይሰራ በእያንዳንዱ ሰው ውስጥ የሚያስቀምጠው ነገር አለ። እርግጥ ነው በዝምታ ውስጥ ዝም ብሎ የሚያዳምጡ ጸጋቸው ሊሆን ይችላል። በመሰረቱ ግን አዳምጠው ግን ወለ ሰዎች ወለ ራሳቸው መሆን አለባቸው። ስራ ሳይሰራ አይመለስም። እሱን እናያለ። ስራ ሳይሰራ አይመለስም። ከእግዚአብሔር ነው ከኔ ነው ከሰይጣን ነው ይሄ ነገር የሚለውን ነገር የምናየው ከሚመጣው ነገር አንፃር የእግዚአብሔርን ቃል ስንመረምር ነው። ስለዚህ ጥሩ ነው ልምዳችሁን ልታካፍሉን። በእውነት አበረታታለሁ። እግዚአብሔር ይስጥልን ስለነበረን ጊዜ። እግዚአብሔር ስሙ የተመሰገነ ይሁን። በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። የዘላለም አምላክ ቅዱስ እግዚአብሔር በልጅ በኢየሱስ ክርስቶስ እናመሰግናለን። ይሄን ጊዜና ይሄን እድል ስለሰጠን እናከብራለን፣ ከፍ እናረጋለን። ቃልህን በእውነት እንድናስተውል ቃልህን እንድንረዳ ስላገስከን መንፈስ ቅዱስ ሆይ እናመሰግናለን። በእውነት በቃልህ እንድንቆም ይሄንን ተረተን ደግሞ ለዚህ ዓለም በየትኛውም ነገር ውስጥ እግዚአብሔር ሆይ አንተ በመተለከና አገልግሎት ውስጥ እንድናገለግልህ ታምነን እንድናገለግልህ እርዳን። አባቶ ሆይ በዚህ ያሉትን ወገኖችን በስምህ ጠብቃቸው። የነርሱ የሆነውን ነገር ሁሉ ባርክላቸው። የልባቸውን ሐሳብ ከኃጢአት በስተቀር ፈጽምላቸው። እግዚአብሔር አምላክና አባቶ ሆይ አንዴ ባንተ ከተያዙ በኋላ ጌታ ሆይ ወደ ውጪ እንዳይወጡ ወደኔ የመጣውን ወደ ውጪ አላወጣውም እንዳልክ በቤት የገቡ ናቸውና በቤት አጽንተህ አኑራቸው። እግዚአብሔር አምላክና አባቶ ሆይ አንተ ወዳየህላቸው ከፍታ አድርሳቸው። እግዚአብሔር አባቶ ሆይ በዚህ ምድራዊ ህይወት ውስጥ የዚህ ምድራዊ ኑሮ 80-90 ዓመት ተስፋ አድርገው እንዳይኖሩ እርዳቸው። ከዛ ይልቅ የተሻለ እግዚአብሔር አባቶ ሆይ አይን ያላየች ጆሮ ያልሰማችው የሰው ልጅ ያልደረሰበት ድንቅ የሆነ ካንተ ጋር የሚኖርበት መላእክት ቅዱስ ቅዱስ ይያሉ ሲያመልኩ እስከዛሬ ድረስ ያልደከሙ እስከዛሬ ያደረኩብህ አመስግነው። እግዚአብሔር ሆይ ያንን ህይወት እንዲያዩ እርዳቸው። አሳልፈ ላንተ ሰጥቷቸው። እግዚአብሔር አምላክና አባቶ ሆይ በጸሎት በቆማችሁ ሰዓት አስቡን አትርሱን ያሉትን በቸርነት አስባቸው። አገራችን በብረት በቸርነት ተመልከታት። ለአገራችን ደግሞ ጌታ እግዚአብሔር ሆይ በመልካምነትና በበጎነት የሚነሱ ጌታ ሆይ በእውነት ስራ እንደመስራት በእውነት ለተነሱ በቅንነት ለተነሱ አምላክና አባት ወይ ማንኛውም ነገር ካንተ ውጪ ባልሆነ ነገር ሰዎችን ባለመጉዳት የተነሱ እግዚአብሔር ሆይ አግዛቸው እርዳቸው። አንተ ከነርሱ ጋር ሁን። እግዚአብሔር አባት ወይ ስለምታደርግልን ነገር ሁሉ እናመሰግናለን። ስለሰጠን ስለዚህ ጊዜም እናከብራለን። ክብር ሁሉ ለአንተ ይሁን። በምትወደው ልጅ በጌታችን በኢየሱስ ክርስቶስ ወርሶ ያለ ክብር ለአንተ ይገባል። ከእርሱ ጋር ከመንፈስ ቅዱስም ጋር ዛሬም ዘውትርም ለዘላለም አሜን።